አሁን አንዳንድ አንዳንድ ሰዎች አባታችን ወይ ብሎ መቤታችን ነው የሚለው ሲያዩ ፈጣሪና ፍጡርን እንዴት አብራቸው አባታችን ነው እንግዲህ ኤልሳቤጥ አሳየች ና አንቺ የተባረክሽንሽ ብላ የማህፀንሽ ፍሬ የተባረከ ነው አለች የካህን ሚስት እንግዲህ ጸሎት ታውቃለች እናትና ልጅን አብሮ ማመስገን አሳየች መቤታችን ደግሞ በአንድ መልአክና በአንድ ሴት ብቻ ተመስግኛ አልቀርም ምንሆ ከዛሬ ጀምሮ ትውልድ ሁሉ ብጽት ይሉኛል ያመሰግኑኛል ብላለች እና ስለዚህ ጸሎቶቻችን ሁሉ ምንጫቸው መጽሐፍ ቅዱስ መሆኑ ላይ እስከተማመንን ድረስ አባታችን በሉ አለ እንጂ ከአባታችን ሆይ ውጪ ሌላ ነገር እንዳትሉ አላለም እንደዛ እንዳላለ የሚያሳዩ እጅግ ብዙ ጸሎቶች አሉ አምላካችን ኢየሱስ ክርስቶስ መጨረሻ ላይ የጸለየው ጸሎት ብዙ ጸሎቶች በመሰረቱ አባታችን ሆይ በሉ ያለው እንጂ ሱ የጸለየው አይደለም ምክንያቱም እሱ ከኛ ጋር አባታችን ሆይ ሊላ ይችላል ለእሱ አባቱ ነው ለእኛ የጸጋ አባታችን ነው ስለዚህ ሲለየው እንደውም ወደ አባቴና ወደ አባታችሁ ነው ያለው የባህር አባቴ እናንተ የጸጋ እሱ አባታችን ነው ግን ሌሎች ጸሎቶች እንዲበሉ እንዲበሉ ተብለው የተነገሩ በሀዲስ ኪዳንም አለ ሐዋርያትም ተሰብስበው በሙሉ ፈቃድ ቃሉን ከተቀበሉ በኋላ ለምሳሌ ይሁዳ ሲመረጥ የጸለዩ ጸሎት አባታችን አይደለም የሚለው እንዲህ ላለ ታድሎ ነበረ አሁን ግን ከኛ መካከል ያለውን ሹመው ብለው ማቴያስን ሐዋርያውን ሲተኩ ማለት ነው የጸለዩ ጸሎት አባታችን ነው ሌሎች ብዙ ጸሎቶች እንዳሉ ያሳያል ሳናቋረጥ ምን ከሆነ ደግሞ ብዙ ጸሎቶች በመጽሐፍ ቅዱስ ተጽፏል ያንን በመስጋናም